ጠላት ዲያብሎስ እንዳልኖረው የሚፈልገው የህይወታችን ክፍል ቢኖር የዛሬን ወይም ያሁንን ህይወት ነው። በትላንቱ ብንውል ብናደር ግዴለው በነገው ብንጨናነቅና ብንከነከን ጉዳይ አይለንም። እሱን የሚያስፈራው ለዛሬ ህይወታችን ትኩረት ስንሰጥ ነው። በመሆኑም የዛሬን ወይም ያሁንን ህይወታችንን እንዳልኖር ትኩረታችንን የሚሰርቁ ነገሮችን ይደረድርልናል። በዋናነት የትላንት እስረኞች የነገ ተጨናቂዎች እንድንሆን ያደርገናል። እኔ ግን ይህን እላለሁ፣ በተወደደ ሰዓት ሰማው በመዳንም ቀን ረዳው ይለናልና፣ እነሆ የተወደደ ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 2። ስንቶቻችንን በምኞት ይወደቅ ነው? አንድ መልእክት አለኝ። በምኞት ስለሚሰራ ኃጢአት አንድ አባት ምን ይላሉ መሰለ? በጠበቀ የምኞት ኃጢአት ውስጥ ስትሆን ለመጸለይ አትፈር። አባታችን አዳም ኃጢአት ከሰራ በኋላ ከእግዚአብሔር ፊት በመሸሽ ከዛፍ በስተጀርባ እንደተደበቀ፣ አንተም ራስህን አትደብቅ። በወደቅ ቁጥር እግዚአብሔር እንዲያነሳ ወደ ንስሐ እንዲመራና እንዲያነጻ በእርሱ ተጣበቅ። አቤቱ ጌታዬ ሆይ አንተ በእኔ ላይ አድረህ ተዋጋ፣ የእኔንና የአንተን ጠላቶች ድል ነሳቸው በል። በተጨማሪም አቤቱ ጌታዬ ሆይ በኃጢአት ብወድቅም ያንተ የሆንኩና ካንተ የተዛመድኩ ልጅህ ነኝ። ከጋጣህ ብጠፋም የመንጋህ ልጅ ነኝ። በሩቅ አገር የምኖር ልጅ ነኝ። ከገንዘብህ ቦርሳ ብጠፋም ድሪምህ ነኝ። ጠላት ካንተ ጋር ሊለየኝ ቢሞክርም እኔ ካንተ ጋር ነኝ፣ ፈጽሞ አረሳህም። አንተም እንዲሁ ምንም እንኳን ካንተ ብርቅም ከልቤ አላወጣሁም፣ ወደፊትም አላወጣህም። በአንተ ላይ ኃጢአት ብሰራም እስካሁን ድረስ እወድሃለሁ በለው። ሐዋርያው ቅዱስ ጴጥሮስ ጌታን በካደ ጊዜ እንዳደረገው አንተም እንደሱ አድርግ። እሱም ጌታውን አምላኩን ሰውየውን አላውቀውም ብሎ ከካደ በኋላ ስሜቶቹን በማወቅ በእርሱ ፊት ራሱን በትህትና ዝቅ አድርጎ እንዲህ ነበር ያለው፣ ጌታዬ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ። ዮሐንስ ወንጌል ምዕራፍ 21 ከቁጥር 17። ስለዚህ ኃጢአት ከእግዚአብሔር እንዲያርቅ አይሁን፣ ይልቁንም ልብህን ለእርሱ ከፍተህ አቤቱ አምላኬ ሆይ ይህን ኃጢአት የፈጸምኩት ከድካሜ የተነሳ ነው፣ ከጥላቻ ወይም ከክህደት የተነሳ አይደለም በለው። እግዚአብሔር በምሕረቱ ሁላችንንም ይጎብኘን። አሜን። አደገኛ የመንፈስ ዝለት እንዳለ ታውቃላችሁ? አንድ አባት አደገኛ የመንፈስ ዝለት ያለበትን ሰው ባህሪውን ሲገልጹ እንዲህ ይላሉ። ለዚህ ምሳሌ የሚሆነን ወደ ቤተ ክርስቲያን በልማድ የሚመጣውን ሰው ነው ይላሉ። ይህ ሰው ወደ ቤተ ክርስቲያን የሚገባው በማክበር በመፍራትና በመረድ ስለማይሆን በዚያ መገኘቱ ለእርሱ ምንም ለውጥ የለውም ወይም አያመጣም። በመሆኑም እንደፈለገ ያዛል፣ ይከለክላል። በቤተ ክርስቲያን ውስጥም ድምፁን ከፍ አድርጎ ይናገራል። ስርዓት ለማስያዝ በሚል ሰበብ የማይገቡ ቃላትን ይናገራል፣ ይገስጽማል። ቄሱ ወይም ዲያቆኑ በሚጸልዩበት ጊዜ ቃል ካጎደለ እነሱን ለማረም ጸሎቱን ያቆማል። እንዲህ አይነቱ ሰው መንፈሳዊነቱን ቢፈልገውም ሊያገኘው አይችልም ይላሉ። ምናልባትም ያደረገ ሁሉ ትክክል ነው ብሎ ስለሚያስብ መንፈሳዊነቱን ፈልጎ ለማግኘት አይሞክርም። ይህ ሰው እዚህ ደረጃ ላይ ሲደርስ ምንም በማያውቀው ሁኔታ ከዝለት አልፎ በኃጢአት ይወድቃል። ቢያውቅ እንኳን ለራሱ ምክንያት ይሰጣል። መንፈሳዊ ዝለት የሰውን ትትና የዋህነት ትቶ ለሌሎች ሰዎች ቦታውን ይሰጣል። ለዚህም መጽሐፍ ቅዱስ እንዲህ ይለናል፣ የአምልኮ መልክ አላቸው ኃይሉን ግን ክደዋል። ሁለተኛ ጢሞቴዎስ ምዕራፍ 3:5 ይሉናል አባቶቻችን። እናንተስ እንደዚህ አይነት ምልክት ያያችሁባቸው ሰዎች ካሉ እንጸልይላቸው፣ እኛም እንደዚህ አይነት ምልክት ካለብን እንጠንቀቅላለሁ። የግብፅ ኦርቶዶክስ ቤተ ክርስቲያን ብፁዕ ወቅዱስ አቡነ ሺኖዳ ምን ይላሉ መሰለ? አሳብ አጥብቆ ቢይዝህና ያለማቋረጥ ቢጎተጉትህ ተስፋ አትቁረጥ። መቋቋም ምንም ጥቅም የለውም ብለህም እንዳትረታ። ተስፋ መቁረጥ ሰውን ቸልተኛ ስለሚያደርገው የውስጥ መዝጊያዎችን ወለል አድርጎ እንዲከፈት ያደርገዋል፣ በመጨረሻም ደክሞት ይወድቃል። የምንመክራችሁ ግን አሳብን ተዋግታችሁ ድል እንድትነሱት ነው ይላል ብፁዕ ቅዱስ አቡነ ሺኖዳ ሳሊሳዊ። እንዴት ነው የምንዋጋው? በመጀመሪያ አሳብን አትፍራ ነው የምልህ። በአሳብ እሸነፋለሁ ብለህ እንዳታስብ። ይልቁንም ከሐዋርያው ከቅዱስ ጳውሎስ ጋር ሆነ ኃይልን በሚሰጠኝ በክርስቶስ ሁሉንም እችለዋለሁ በል። ፊልጵስዩስ ምዕራፍ 4 ከቁጥር 13። ይህን ቃል የተገኘው ብፁዕ ቅዱስ አቡነ ሺኖዳ መንፈሳዊ ውጊያዎች በሚለው መጽሐፍታቸው ላይ
የጻፉትን ነው ገጽ 9 ላይ እናገኛለን ያሳቡ ጊያዎች ሚለው ላይ በመጀመሪያው ገጽ ላይ እንመለከታለን እንድታነቡት እጋብዛችኋለሁ ዘኪዮስ በማጠሩ ምክንያት በኢያሪኮ ያለፈ ያለውን ክርስቶስን ለማየት ተቸገረ ህዝቡ ብዙ ነውና የቆሙት ሁሉ ከማየት ከለሉት የሾላ ዛፍ ላይ ወጥቶ ጌታውን ለማየት ቢሞክር ጌታ አሻቀበው አየ እሱ ዛፍ ላይ ጌታን ላይ እንጂ ሊታይ አልወጣ ጌታ ሊታዩ ከሚሞክሩት ይልቅ ሊያዩት የሚሹትን ይወዳልና ዘኪዮስንም ጠራው ከምድር ቆመን አይናችንን አንጋጥን የምናየው ጌታ ዘኪዮስን ከምድር ሆኖ ወደ ሰማይ እያየ ና ልባርክ ዛሬ በቤትህ ውል ዘንድ ይገባኛል አለው ጌታም ወደ ቤቱ ገባ ለዘኪዮስም ቤት መዳን ሆነለት ዘኪዮስ አጭር ባይሆን ኖሮ ከሰዎች ጋር ጌታን ያይ ይሆናል እንጂ በጌታው አይን ለመታየት የሚያበቃ ትጋት አያሳይም ምናልባትም ሰዎችን ገለል በሉ እያለ በኩራት ሲጋፋ ከአንዱ ጋር ሲጣላ ሊቆይ ይችል ነበር ዘኪዮስ አጭር ባይሆን ኖሮ ከዛፍ ላይ አይወጣም ነበር ዘኪዮስ አጭር ባይሆን ኖሮ የሰራዊት አምላክ እግዚአብሔር ወደ ቤቱ አይገባም ነበር በኪሩቤል ላይ የሚቀመጠው ንጉስ በቤቱ ወንበሮች ላይ የተቀመጠው ዘኪዮስ በማጠሩ ምክንያት ነበር የዘኪዮስ ነፍስ የዳነው በቁመቱ ማጠር ምክንያት ነበር እግዚአብሔር የመዳኑን ቀን የቆጠረለት ቁመቱን ሲያሳነሰው ነበር በምድር በመጽሐፍ ቅዱስ በሰማይ በሕይወት መዝገብ ስሙ የተጻፈው ዘኪዮስ አጭር ስለሆነ ነበር ስለ ቁመቱ የማወራ እንዳይመስል እግዚአብሔር ለነፍሳችን መዳን ብዙ የሚያሳጥርብን ነገር አለ እንደ ዘኪዮስ ቁመት አጭር ባይሆንም የሚያጥር ነገር ግን አይጠፋም ይሄ ጎደለኝ ከሰዎች አነስኩበት የምትለው ነገር የለህም እሱን ማለት ይሄ ይሄ ይጎልብኛል ከሰው አንሳለው ይያልክ አትማራ እጥረትህ መክበሪያ ነው ጉድለትህ መዳኛ ነው እግዚአብሔር ያጎደለብህ የመሰለህን ነገር ወደ ዛፍ እንድትወጣ ምክንያት ይሆነ ያኔ ሰዎች አንተን አንጋጠው ከማየት ውጪ ምንም አማራጭ የላቸው ፈጣሪ በፍቅሩ ይህ እንጂ ሰዎች ወደ አንተ ያዘነብላሉ በቤትህ መዳን ይሆንልሃል ከዚያ ስላጠረ ስለጎደለ ነገር ፈጣሪን ስታመሰግነው ትኖራለህ እመነኝ አንዳንድ ጉድለቶች እድሎች ይሆናሉ ዘኪዮስ አጭር ባይሆን ይሄኔ በሾላው ዛፍ ጥላ ጥርሱን እየፋቀ ይቀር ነበር ዲያቆን ሄኖክ ኃይሌ እንደጻፈው አሳብ አስተያየት ካላችሁ ኮሜንት አድርጉልኝ አመሰግናለሁ